ጌታዬ ባረክ ከኔ ጋር አብረን ጌታን ቃልና ነብና ጥቂት ደቃ የጌታን ሐሳብ ተካፍለን ከዛ እጨርሳለሁ ደስ ብሎኛል ሮሮ በቋሚነት የእግዚአብሔር ቃል እንደምትማሩ ደግሞ እኔም አያለሁ ደግሞ ቀድመም ነብዩም ሲናገር በጣም ተደስቻለሁ ሁሌ እንደምለው ሲጸልይ አጋንንት ይወጣል ስለማረኛ ነውታለ እና ትብርተኛ ነው የሚያወጣን በጸሎት ይወጣ አጋንንት ተመልሶ ይገባል ተምሮ ይወጣሱ አይመለስም አረ ባወቃችሁበት በኩል አረነታችሁ ይቆያል ስለዚህ የሚዘልቀ ነጻነት ያለው በእውቀት ነው እና ዝም ብሎ ይወጣና አውቆ ይወጣ ኩላል ዝም ብሎ ይወጣ አንደኛ እንደወጣ ያቀም ተመልሶ ሲገባ አውቆ ይወጣ ግን ካልካደ በቃ ጎናቸው አለ ሰው ሮብናና አንተ ወጣ ብሎ ይሄን ብሎ አጋኒ እናንተ ክብር ለኢየሱስ ይሁን እና በጣም በጣም ደስ ብሎኛል በመረትን ይወጣው እስራኤል ከናን የሚገባው ግን በመርህ ነው አይደል principles መርህ ግዴታ ስለዚህ አንዱ በመረቱ ብለን ዘምረናል ወተናል ይሄው በመረቱ አለ principle ግን ግዴታ ነው መርህ ደግሞ ማወቅ ግዴታ ነው አንዱ የመብሰላችን ውጤት መርህ ነው ስለዚህ እግዚአብሔር በየጧቱ እየመጣ surprise አይለን principle አለ በዛ እንኖራለን አብረን እግዚአብሔር ይመስገን ስለዚህ ይሄንን በጣም አጥብቃችሁ ያዙ እኛም ደግሞ እድል ስናገኝ የመጣን አስተምራን ነበር ጌታ ይባረክ ዮሐንስ ወንጌል ምዕራፍ 15 ዮሐንስ ወንጌል ምዕራፍ 15ን ከቁጥር 1 አካባቢ ጀምረን እስከ ቁጥር 8 ብንጭር ተነስተን ቆመን የጌታን ቃል ብናነብ ደስ ይለኛል ዮሐንስ ወንጌል ምዕራፍ 15 ከቁጥር 1 እስከ 8 ድረስ በጌታ በኢየሱስ ክርስቶስ ስም አነባለሁ የጌታን ቃል እንደዚህ ይላል ዮሐንስ ወንጌል ምዕራፍ 15 ከቁጥር 1 እስከ 8 እውነተኛ የወይን ግንድ እኔ ነኝ ገበሬው አባቴ ነው ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል እናንተ ስለነገርኳችሁ ቃል አሁን ንጹሃን ናችሁ በእኔ ኑሩ እኔም በእናንተ ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ አንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉ እኔ የወይን ግንድ ነኝ እናንተም ቅርንጫፎች ናችሁ ያለኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል ይደርቃል እነርሱንም ሰብስበው ወደ እሳት ይጥሏቸዋል ያቃጥሏቸውማል በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከብራል የተቀደሱ እጆቻችንን ከፍ አድርገን ስለራራህልን እናመሰግናለን አሜን እንደገና ደግሞ ይሄንን ምሽት ስለባረክልን በጣም የተለየ መገኘት በመካከላችን ስለፈሰሰ በህልውና ልባችንን ስለደገፍከው በመገኘት እንደገና አንተን በመካከላችን መኖርን እንድናውቅ ስላረክ አምላካችን ቅዱስ እግዚአብሔር በልጅ በኢየሱስ ክርስቶስም እናመሰግናለን አሜን ቅዱስ አባቶ ለመጸለይና ለመዘመር ያንተ መንፈስ እንደፈሰሰ ሁሉ አሁን ደግሞ የከፈተነውን ቅዱስ ዑነት በመግለጥ ታስተምረን ዘንድ ደግመን ራሳችንን ላንተ እንሰጣለን አሜን በነገር ሁሉ እኛ ያንተ ጠገኞች ነን የጸጋ ተደጋፊዎች ነን ባንተ ላይ ብቻ ተማምነን ምንኖር ሰዎች ነንና በጌታ በኢየሱስ ክርስቶስም ደግመ በመንፈስ አግዘን አሜን ኃይል እንደገና ቅዱስ ቃልን እየገለጠ ሥራታችንን ይፍታው አሜን ቅዱስ ቃልን እየገለጠ ቀንበራችንን ይስበረው አሜን አሁንም እንደገና ሕይወትን የሚሰጥ መንፈስ በቅዱስ ቃል ወደ ልባችን ይፍሰስ አሜን ነጻ ስንወጣ ይታወቀ አሜን ስንፈታ ይታወቀ አሜን አርነቴን አገኘው እንበል አሜን እለምናለሁ የምንፈልገውን ያማረንና ምናቀውን ብቻ ሳይሆን በልብ ያለውን ደግሞ ንገረን አሜን እንድንሆን የምትፈልገውን የምታደርገው በልብ ያለውን እየመከርከን ነውና
إلمن الله يا سبني بتسارون أنت أكذب بتدرسنا. آمين. بكتاب يسوع بلجي بكون ودا زكاجه ودا يا ودا يسوع ملاط أدرسنا. آمين. لندمارا لندنا أستمر متفلقون أركن. آمين. إنك لنجن هي أركن. آمين. إنك نادك ما يسوع نابرته. آمين. إنك نادك ما يسوع نادمكه. آمين. لندم يميتا يسكم ماينور درس. Selfless argument. Amen. There are such a minor argument. Amen. سمعت شلائس بيكت ألبت منورات شلائس بكينية بيكت ألبت الجوشات شلائس يرفبت كينية أدمي أنت قبطة نوربت من فسك الدوس إني لم نحلن إني لم نحلن إيك الدوس إزني أونات اللم أفشك نوالنا هاي لهلو عين كرم تمرتن لم يودوا بكانوا يمن قسطنونا تقلتكو لم منعلو يا لنيا يدهكم الجيجي تقلق أبد آمن سفيونو نكعلن كفتنوان اندي قبان من فسك الدو سباك كاسرت لذا ناقاري من سفيو جم بزوز اقاست بزدش بيتا كريستيان ليس لالة تعلق نقر عم سكنها يج أمرم يبرد تام سلمي قتل تمسك يالكا جم نمساي كر سلمي هون النام سكنها يمني هونو نقر هلو سي هون لجن يسوس كريستوس نبتشا أكبره نام سكنها اللي هلو نبكي تاكش نبقى يسوس كريستوس نسألينا آمين كتابة جيجار كيانا سكنا اللون دهنا كبر الله يسوس بيتشايون يا يوانس ممكن مرافع سلام استلا يالا يكزيابر كالي كفلناو عبرن يانا ببناو كجيتا غار من أوروبا ميل نبات أبتش نجار من ناجر remain with Christ كبر الله يسوس يوم يسوس لا ينور كوية يسوس لا ينور كجيتا غار عبرو من أوروبا ميل بتام تكيت نجار ناو عبرن من كافلو ጌታችን ይህ መድኃኒታችን ኢየሱስ ክርስቶስ እንግዲህ በዚህ በዮሐንስ ወንጌል ምዕራፍ 15 ላይ ለሕዝቡ የተነገረ ትምህርት አይደለም ሁላችሁም እንደምታውቁት ለሕዝቡ የተነገረ ትምህርት አይደለም ከምዕራፍ 13 ጀምሮ የዮሐንስ ወንጌል ከምዕራፍ 13 ጀምሮ እስከ ምዕራፍ 18 አካባቢ ድረስ ለ12ቱ ደቀ መዛሙርት ብቻ አይደል ለ12ቱ ደቀ መዛሙርት ብቻ ነው ስለዚህ እስከ ምዕራፍ 12 ድረስ አገር በሙሉ ያየው ኢየሱስ ተአምር አድርጓል አገር በሙሉ እየሰማው ሰብኳል አገር በሙሉ እየተካፈለ አገልግሏል ከምዕራፍ 13 በኋላ ግን ከዛ ሁሉ ክራውድ መካከል ጌታ ኢየሱስ ክርስቶስ 12ቱን መርጧቸው ራቱ ደበላበት ቤት ይዟቸው ገብቶ ሰገነቱ ላይ ወዳለው ስፍራ ይዟቸው ወጥቶ ለ12ቱ ብቻ የተነገረ ነው ማለት ጌታ ይባረክ ስለዚህ ከምዕራፍ 13 ጀምሮ ምዕራፍ 13 ማለት እግሪ አጠበበት ምዕራፍ ማለት እግሪ አጠበ ይሄ የዲቫይን ሂዩሚሊቲ የመለኮት እጥና ማለት እኛ ወርደን ዝቅ ብለን ዘር አምላክ ዝቅ ብሎ ከዛ ምዕራፍ ጀምሮ እስከ ምዕራፍ 18 አካባቢ ድረስ የአንድ ምሽት ፕሮግራም ልጅ በዘው ዮሐንስ 3 አመት ተኩል ኢየሱስ ያገለገለበት 20 ምናምን 21 22 ምዕራፍ አካባቢ ሰጥቶታል አንድ ምሽት ብቻ ከምዕራፍ 13 እስከ ምዕራፍ 18 ሰጥቷል ስለዚህ ያቺ አሙስ ማታ ለዮሐንስ ምን ያህል ፎከሱን የሰበሰበባት በጣም ዙም አርጎ ነው ያያት በጣም ዲቴል ነው ያየው እያንዳንዱ ፕሬየር እያንዳንዱ ስብከት የኢየሱስ እያንዳንዱ ንቅስቃሴ የዮሐንስን አቴንሽን ይወሰደ ስለዚህ በዛ አፐር ሩም ላይ በቤቱ ጣራ በዛ በተዘጋጀለት ራት በተዘጋጀለት በዛ በቤቱ አራ ላይ ካደረጋቸው ነገሮች መካከል አንዱ ይሄ የምዕራፍ 15 ትምህርት እና ከዮሐንስ ወንጌል እኔዎች መካከል የመጨረሻው እኔ ማለት ሰባተኛው እኔ ነው የመጨረሻው እኔ ይሄ ነው እኔ እውነተኛ የወይን ግንድ ነኝ እስቲ አሜን አሜን እና ጌታችን ኢየሱስ ክርስቶስ ይሄን የሚናገረው ለ12ቱ ስለዚህ ለእናንተ ነው አስራሁለቱ ያመኑ ናቸው አስራሁለቱ የዳኑ ናቸው አስራሁለቱ መከተል የጀመሩ ናቸው አስራሁለቱ ብዙ ነገር ተተው ተከተሉት ናቸው ስለዚህ እንድትመጡ አይደለም እየነገርኳቸው ነው እንድትቆዩ ኦሬዲ ቅርንጫፍ ናቸው የማፍራት የመኖር
جيتا يسوس كريستوس يورد يالو ودزي منجستنو يالاچو አይደለም قويونا افو يال كبر لا يسوس يو ስለዚህ እችን ነው አብረን መካፈለው እንግዲህ ያው የዮሐንስ ወንጌል የዮሐንስ ወንጌል ነው ተስማምተን ነው የዮሐንስ ወንጌል ያለው እንጂ ለላ ዮሐንስ ምን ይላል ወንጌል እኔ ዮሐንስ ልጅ ጻፍኩት ምን ይላል ወንጌል ነው ስማለ ወንጌል ነው ሰው ልጅ ስሙን አይጠቀምም ኢየሱስ ይወደ የነበረ ደቀ መዝሙር ብሎ ነው ራሱ ሊጣራው ዮሐንስ ላይ ስለዚህ ዮሐንስ ላይ ሰው ይው ስሙን አይጠቀምም ከጻፋቸው 3 ደብዳቤዎችና ከራይ መጽሐፍ ጋር አመሳክረን ያራተኛ ወንጌል ጻፊ ዮሐንስ ነው ብለን ተስማምተን ነው እንጂ እዚህ መጽሐፍ ላይ ይሁን አንደኛ ዮሐንስ ብለን የምንጠራው መጽሐፍ ላይ ስሙ ይለም ሰው አሜን ብርሽ አሜን ዮሐንስ ነው ጻፈው አሁን ላጠራጥራችሁ ሳይሆን ሰው በጣም ሲበስል ይጠፋ አሁን የሚያስተምራችሁ ኮንድሞቱ ሰማችሁን እንድትረሱት እኮ እንድትተውት እኮ አሜንና ወንጌል የሚያክል ነገር እየጻፈ በጣም አስደናቂ በጣም የጠለቀ ነውነት እየጻፈ በትምህርተ ክርስቶስ ደረጃ በጣም ከፍተኛ የሚባል አይደል ዮሐንስ ወንጌል ለመጀመሪያ ክርስቲያን በጣም በስሎ ሙክክል አለ ክርስቲያን የሚሆን ወንጌል ነው ዮሐንስ እጅግ በጣም ሰፊ ነው ሌሎች ወንጌል ጻፊዎች አገልግሎቱን ትምህርቱን ተአምራቱን ስብከቶቹን እየጻፉ ዮሐንስ ራሱን ኢየሱስን እየጻፈ የዮሐንስ ወንጌል ኢየሱስ ላይ የተሰራ ማብራሪያ ኢየሱስ ላይ የተሰራ ኤክስፖዚሽን ነው ስለዚህ ዮሐንስ የነገረን ኢየሱስ የሞታ አስነሳ ብሎ ሳይሆን ኢየሱስ ማለት ብሎ ነው የነገረን የሞታ ተነሳ ካለ ሊነገረን የፈለገው ይሄ ሰው የሞታ የሚያስነሳ ተአምር የሚያደርግ የዘመኑ አገልጋይ ነው ሳይሆን ትንሳኤና ህይወት ነው ያለ ከሞት ከተነሳው ካላዛር ጋር ጉዳይ የለውም ዮሐንስ ዮሐንስ ጉዳዩ ከኢየሱስ ጋር የሞተ ተነስተዋል ኦፍ ኮርስ ዋው ብለ አጨረሰን ያራት ቀን ሬሳ ተነስተዋል ብዬ ያራት ቀን ሬሳ ያወጣል አለ ቢል ስብከት ማውጣት አልችልም ከዮሐንስ ወንጌል አውጣ ይሆናል ግን ልካደሉ ዮሐንስ መጨረሻ ላይ ታክሳችሁ ካነበባችሁ ትንሳኤና ህይወት እኔ ነኝ ብሎ ነው የሚሰጋው አላዛር ተመልሶ ሞቷልና ትንሳኤና ህይወት እኔ ነኝ የሚለው ትምህርት ግን ዘንድሮ የሚሰራ ለቤቱ ይሰጣል ስለዚህ ዮሐንስ ወንጌሉ ሲሰራው ኢየሱስ የአብ ማብራሪያ ነው ወንጌሉ የኢየሱስ ማብራሪያ እስቲ አሜን አሜን እግዚአብሔርን ያየው ዮሐንስ እንኳን የለም በቅፉ ያለው አንድያ አምላክ ነው ልጁ እርሱ ተረከው ብሎ ኢየሱስን የአብ ማብራሪያ አርጎ አቀረበው ወንጌሉ ደግሞ ኢየሱስን ያብራራል ስለዚህ በዮሐንስ ወንጌል ላይ የዮሐንስ ትልቁ ፎከስ ኢየሱስ ነው ታምርም አይደለም ሌላ ነገር አለ ስለዚህ ዛሬ በዮሐንስ ላይ መጣው ትላንት በማቴዎስ ግን ይችላል በማርቆስ ግን ይችላል ነገ በሉቃስ ግን እኔ በዮሐንስ ላይ ያለው ዛሬ በዮሐንስ ነው ስለዚህ ሰማልባ እንድትወሩ አድጋቹ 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 እንድትጠፉ አሜን ነው አሜን የናንተን ስም ማያቅ ሰው እናንተ ለኢየሱስን ይወቅ አሜን ስሙዋና ላቀው ግን ኢየሱስን ኢየሱስ አሜን ሸታለች ይበላል አሜን አዎ እናንተ ጥፍ እናንተ ደምሱ አሜን እናንተ ክሰሩ አሜን እናንተ እጡ አሜን እግዚአብሔር በእናንተ ያትርፍ አሜን ከርሱ ጋር መነገድ ያዋጣኛል ይበል አሜን ምንም ከፍላችሁ እግዚአብሔር ካዋጣው ግቡና ነግዱ አሜን ያው እግዚአብሔር ታቀላችኋለሁ ገንዘብ ይጠይቃል ጉልበት ይጠይቃል እድሜ ይጠይቃል መጨረሻ ላይ ይወጣል ሙሉ ጫፎ ነው ይወስደ አስቲ አሜን በል አሜን አስቲ አላስቲ ነው ትምርት ላይ ኮንፈረንስ ሌላ ከሰማታ ከፍ ከፍ አረጋቸው በጣም ምርጥ ነው ይሄ አሜን ስለዚህ ወንጌሉ 2031 ላይ ባለ ሐሳብ መሰረት ላይ ጻፈው አይደል አይደል ይሄንን የጻፍኩበት ምክንያት ብሎ ዮሐንስ ምዕራፍ 2 ቁጥር 31 ላይ አስቀምጦልናል ኢየሱስ ክርስቶስ እግዚአብሔር ልጅ እንደሆነ እንድታምኑ አምናችሁ በስሙ ህይወት እንዲሆንላችሁ ይተጽፋል። ስለዚህ ዮሐንስ ወንጌልን ሰው ሲያነብ ኢየሱስ ክርስቶስ እግዚአብሔር ልጅ ነው ብሎ ያምናል በዛ አመነት ደግሞ ህይወት ይነሳል። አሜን። ስለዚህ በዚህ መነጽር ውስጥ ሆናችሁ እንድትሰሙኝ ነው። ስለዚህ ቅድም እንደነገርኳችሁ ቅድስተ ቅዱሳን የዮሐንስ ወንጌል ቅድስተ ቅዱሳኑ ከምዕራፍ 13 በኋላ ለኢነር ሰርክል ጌታ ኢየሱስ ክርስቶስ ትረስት አድርገው ለተከተሉት አምነው ለተከተሉት እሱ ከጣይ መውጫ እስከ መጥለቂያ ድረስ የዚህ የመንግስት ወንጌል
እጃቸው ላይ በሚሰጣቸው ሰዎች እየተናገረ ያለው በጣም መሰረታዊ ከሆነ ሐሳቦች መካከለ አንዱ ይሄ ምዕራፍ 15 ነው። እንግዲህ ምዕራፍ 15ን ሳነበው በጣም ግልጽ በሆነ አይነት መንገድ ጌታ ኢየሱስ ክርስቶስ ምሳሌያዊ በሆነ መንገድ ነው አይደል ያቀረበ ያለው ምሳሌ። ስለዚህ አባቱ አለ ኢየሱስ አለ እኛ አለ ሶስታችንንም ጌታ ኢየሱስ ክርስቶስ በዚህ በምዕራፍ 15 ላይ እስከ ቁጥር 8 እና 9 ድረስ ባለው ሁኔታ አንስቶናል። አባቱ ገበሬ ነው ልጁ ግንድ ነው እኛ ቅርንጫፎች ነን። እኛና ኢየሱስ ቀጥታ የህይወት ግንኙነት አለን። ከአባቱ ጋር ምንገናኘው በፍሬ አብ እኔ ጋር የሚመጣው ፍሬ ፈልጎ እና ግንዱና ቅርንጫፉ የህይወት ግንኙነት አላቸው። ገበሬውና ቅርንጫፉ ግንኙነታቸው የፍሬ ለፍቶበታል ደክሞበታል ኢንቨስት አድርጎበታል እንዲችለውን በሙሉ አድርጓል ከዛ ወቅት ተጠብቆ ፍሬ ፈልጎ ይመጣል። ክብር ለኢየሱስ ብቻ ይሁን አሜን። ጌታችን ግን ሲነግረን እውነተኛ የወይን ግንድ እኔ ነኝ። አፋት እጅ ተክሷን ራሱ አልፋ እውነተኛ የወይን ግንድ እውነተኛ ማለት ከውሸት ጋር ተነጻጽሮ የተጻፈ ቃል አለ። እኔ እውነተኛ ነኝ ሲል እናንተ ነው ውሸታሞች ናቸው እያለ አይደለም። እኔ እውነተኛ ነኝ ሲል ጄኒዩን ነኝ እያለ ስለራሱ ያወራ ነው ስለሌላ ነገር ያወራ ስለሌሎች ግንድ ነን ስለሚሉ ነገሮች ያወራ አይደለም። ኢየሱስ ስለራሱ ብቻ ያወራ። ክብር ለኢየሱስ ይሁን አሜን። እውነተኛ የወይን ግንድ ነኝ ሲል ጄኒዩን ነኝ ሪል ነኝ እያለ ኮራፕት አይደለም እጅግ በጣም ንጹህ የሆነ ግንድ እውነተኛ የወይን ግንድ እኔ ነኝ። ከውሸት ጋር የተነጻጸረ ከሌሎች ጋር ንጽጽር ውስጥ እንድናስገባው አይደለም። ለምሳሌ መጽሐፍ ቅዱሳችን ላይ ጌታ ኢየሱስ ክርስቶስ ከተጠራባቸው ስሞች መካከል ለምሳሌ አሁን ራእይ ምዕራፍ 3 ቁጥር 7 ትዝ ይላችኋል ቅዱስና እውነተኛ የሆነ አይደለም ይላል። ቅዱስ ነው እውነተኛ ነው። ቅዱስ ነው የሚለው ከኃጢአት ከተነጻጽሮ አይደለም። እውነተኛ ነው የሚለው ከውሸት ጋር ተነጻጽሮ አይደለም። ቅዱስ ማለት ኃጢአት የማይሰራ ማለት አይደለም። እሱ ከኔና ከእናንተ አንፃር ጥላውን ቅዱስ ነው ስትለውና ኢየሱስን ቅዱስ ነው ስትለው ቀንና ለሊት ነው። ለንጽጽር አይቀርም። አንድ ሰው ቅዱስ ነው ካልከው ብዙ ኃጢአት አይሰራም ይላል። አንፃራዊ የተሻለ ነው። ፈጥሞ አይሰራም ይላልከው አይደለም። ግን በቃ ከኛ ይሻላል ይላልከው ኢየሱስን ቅዱስ ስትለው የሚመስለኝ የለም ይላል። ዩኒክነስ ይያወራል ነው አምሳዬ የለኝም ይላል ነው እንጂ ቀነንተና ጋር መድረስ ገብቷል። እውነተኛ ነኝ ሲል እማይዋሽ ከሚል ጋር አይደለም የሚነጻጸረው። አረ ቴናቲዮ በትላንት ግሪክ ቃል አለች ጄኒዩን ነኝ ነው ሪል ነኝ ነው ውስጡም ውጩም አንድ ነው። አሜን። ስለማንነቱ ነው ይያወራ ያለው እንጂ ከሌላ ጋር ራሱን ይያወዳደረ አይደለም። ውድድር ውስጥ ገብቶ ማያቅም አይወዳደርም አምሳያም የለው። አሜን። እውነተኛ የወይን ግንድ ነኝ ሲል እኔ ነኝ ሲል ሌሎች ግንዶች አሉ የሚል ትምህርት የለው። የእሱ አይነት ግንድ የለም። ስለዚህ አይነጣጠርም። እኔ ጄኒዩን ነኝ እያወራ ያለው ስለ ራሱ ማንነት ብቻ አይደለም። ቀጥሎ የእሱን ማንነት ከቅርንጫፎቹ ጋር ያያይዘዋል። ጄኒዩን ነኝ ማለት አንተ እንድታፈራ የሚያስፈልግን በሙሉ እልክልሃለሁ። አሜን። ስለዚህ ኢየሱስ ላይ ያለ ቅርንጫፍ እድለኛ ጄኒዩን የሆነ ግንድ ላይ ነው ያለው። ማመካኛም ግን የለው። ለማፍራት 100% ዋስትና አለው። አለማፍራት አይቻልም። ክብር ለኢየሱስ ይሁን አሜን። ባይዘዌ እውነተኛ የወይን ግንድ እኔ ነኝ አለና ገበሬው ቫይን ድሬሰር ነው አባቴ አው አባቴ ሲመጣ ለማየት አይመጣም አባቴ
እጁ ላይ ለቀስ ይዞ ነው የሚመጣው ለጉብኝት አይደለም የሚመጣው ክብር ለኢየሱስ አሜን ፈንክሽናል ነው አይደል እኔ ግንድ ነኝ ወደ ቅርንጫፍ የሚያስፈልገው ለልካለ አባቴ ገበሬ ነው ሰራተኛ ነው ማለት ፈንክሽናል ቅርንጫፍ ማፍራት አለበት ፈንክሽናል ሁሉም ሰራተኛ እንደነ ፕሮግራም ሲደረግ ለናንተ ቤተ ክርስቲያን ቅድም ፕሮፌት ነግሮናል መርሃ ግብር ያሟላቻል ፈንክሽናል ለእናንተ ላይ ማየት እንድትፈልገው ነገር አለ ቸርች ቀጥሎ ይሄንን ሁሉ ኢንቨስትመንት ያደረገው እግዚአብሔር ደግሞ ማየት የሚፈልገው ነው ምን ይያልኳችሁ ነው ፕሮግራም ተካፍላችሁ ብቻ እንዳትወጡ ስለዚህ አባቲያው እጁ ላይ መቀሳት እጁ ላይ መቆጥቆጫ ብቻ ሰጥ መቀሳት ምን አይነት ግንድ ላይ ወስዶ እንዳጣበቀ ስለሚያቅ መቀሰይ ዞን ነው እማይራራ ግንዱ ስለሚያቀው ድካም ዋስትና የለው ግንዱ ጄኒውን ነው አንተን አልፎ ያፈራ አሜን ዞርቻችሁ እየጻፋችሁ ነው ግን እንደው አጠገባችሁ አለ ዓለም አፍራት ማትችልበት ህይወት ውስጥ ነው ያለው ወዱት ይወላችሁ ባላፍራስ የሚባል ኦፕሽን የለም ቸርች ባላድግስ የሚባል ነገር አለ መንፈስ ነገር አድርገው ያወራሉት ፍጥረታዊ ልጅ አለ እኔ ያው እኔ ሁሉ ያወራለሁ ልጆች አሉኝና አልጅ ሲያድግ ደስ ይላል ልጅ ሰርፕራይዝ ያረጋል ይባላል አይባል ኖርማል ናቹራል ማደግ አለበት ካላደገ ነው ጥሩትስ ካላደገ ነው መከራ ሲያድግስ ናቹራል ወይ አደገ ደስ ይላል እንጂ ያስገርምም እኔ ልጅ ላይ ሳየው ኖርማል የሆነ ነገር ቸርች ስመጣ ለምንድን ነው የሚያስደንቀኝ ኢትስ ናቹራል ተወልደሃል ዘቤት ማደግ አለ ባላፈራ ባላድግ ባልመስለው የለም ኦፕሽን ይፈል ገበሬው ከግንዱ ጋር ጫርሷል ከግንዱ ጋር አያወራ ግንዱ መስቀል ላይ ሰርቶ አሰልቶ የመጨረሻ አለኝ እንዲለው በብሉ ክሮስ ላይ ጫርሷል ግንዱ ከግንዱ ጋር ጫርሷል ወደ ቅርንጫፍ ነው የሚመጣው ነገር ኢየሱስና አብ ክሮስ ጋር ጫርሷል ክብሩን ትቶ መምጣቱ ገርመው ሳንጨርስ መስቀል ላይ ነፍሱን ትቷል ቶታሊ ሰሚት አድርጓል እላዩ ላይ ያለውን በሙሉ የዘላለም ሕይወት እየሰጠ እንዲያኖር አቅም አለው ግን ስለዚህ ገበሬው ሲመጣ ከግንዱ ጋር አይደለም ህብረቱ ከቅርንጫፉ ጋር ህብረት የምትለው አካል አንድ የግሪክ ቃል ብቻ ሁለት ቃል ነው በእርግጥ አዲስ ኪዳናችን ላይ ያለው ዮሐንስ ግን በጣም በጣም አድብቆ ደጋግሞ የሚጽፋ ኮይኖኒያ የምትል አንድ የግሪክ ቃል ኮይኖኒያ ሌላኛው ሜቶክ የሚቃል ነው ኮይኖኒያ በወይን ግንድና በወይን ቅርንጫፍ መካከል ያለ ህብረት ቅርንጫፍ በግንዱ ላይ ካለ ግንዱ ላይ ያላችሁ በጣም ቀላል ግን ህይወት የሆነች ጥያቄ ልጠይቃችሁ ግንዱ ላይ ያላችሁ በጌታናችሁ ይቆያል። ቀጥሎ ምን ይለን ነው ብላችሁ ጸጥ ብላችሁ ምጠይቁ። ምን እንደላችሁ? የተጻፈችው ብቻ ነው ተናግሬ የምወር። የወይን ቅርንጫፍ
ግንዱ ላይ በህይወት እስካለ ድረስ ወቅት ተጠብቆ ያፈራል። በጣም ሲሪየስ ህይወት የደሞ ትምህርት ምን ቃል ሰማ ስትባሉ ይሄን ሰማው እንብትሉት አይደለም አሁን እየነገርኳችሁ እንብትሙት ከአስር አመት በኋላ ደግመን ከተገናኘ ፍሬ በፍሬ ሆናችሁ አሜን ህይወትን it's a process አሜን ኢንስታንት አይደለም ዱብ እሚል አይደለም እየነገርኳችሁ it's a process it's a lifetime process የህይወት ዘመን ሂደት እየበሰልን እያደግን እየጨመርን ስንሄድ እምንኖረው ህይወት አብረውት ከዚህ በኋላ ዘላለም ይኖራሉ እነዚህ ሰዎች ጌታ ኢየሱስ ክርስቶስ ግልጽ አርጎ እውነቱን አነገራቸው እኔ ግንድ አሁን እናንተ ከእንደሆነ አባቴ ታቆጣጥራችሁ አላችሁ አሃ አዎ እጁ ላይ ላይ ታዲያ ኦሬዲ ኒ ስራውን ልጨርስ ነው ነግሮቻል ምራፋሳው ስለዚህ ካቦጥቻለ ወደ አብ መልስ የመጨረሻው በሙሉ ጠቅልሎ ሰጥቶኛል አባቴ ያው ቤቴ ነው ብሎቻል ምራፋሳረተ ላይ አባቴ አልተዋችሁ ምና ብሎ ይሄዳል ጨርሼ ነው ይሄ ከዚህ በኋላ ከአባት ጋር ደግሞ ትገናኛለህ አብ ሲመጣ ሐዋርያ ስራ ላይ እንደ ዮሐንስ ወንጌል አይ ዮሐንስ ወንጌል ላይ ክዶስ ይመለስ ሶስቴ ኖሮስ ያያለ ይመለስ ሐዋርያ ስራ መንፈስ ቅዱስ ባንተ ያለ be serious አይ እዛኛው ላይ ኢየሱስ በጣም ትሪት ያደረገው የተለማመጠው የተሸከመው ያዘለው ነው ያለው ሐዋርያ ስራ ላይ ተገርፎ መጥቶ ማመስገን አይ ገበሬ ፍሩት ኦሪየንትድ ነው ወል ገበሬ ለምሳሌ እንቅልፉን ይያጣ ይለፋበት ያቃል ስለዚህ የፍሬው ቀን ሲመጣ እርግጠኛ ነው የማይታገሰው ለምን መሰላችሁ እርግጠኛ ነው ዲሳፖይንት ነው የምታደርገው ካላፈረ እኔ ተስፈኛል በጣም በእናንተ የያዘው መቀስ ማጥሪያ ነው አቆጨ ስለምታፈሩ አሜን ስለዚህ እቺ በጣም ቀላል ሎጂክ ናት አይደል ኢየሱስ ያስቀምጣል በሕይወት እጅ ነው ግንድና ቀንዳም ግን በሕይወት ነው የሚገናኝ እኔና ኢየሱስ በሕይወት ነው የሚገናኝ ቀጥታ ነው የሚመጣው የኔና ኢየሱስ ቀጥታ በእርሱ ሞት ነው የሕይወት ነው በእርሱ ደም ነው የታወቁት ቀጥታ አባት ይሄን ኢንቨስት አርጎ ነው የሚለው እንቅልፋቸ ረጅም ዘመን ዋጋ ከፍያ ሺህ ዓመት ሙሉ ስናገር ኖሬያለሁ አንድ ልጄን ከፍያ ብሎ ነው የሚመጣው አንድ ልጄን የከፈልኩ መስቀል ላይ ሲያጣጥር ጠጥር እየዋል ጨክኝበት ነው የገደልኩ ታዲያ ፍሬ ይፈልጋል አሜን ነው አሜን የሰውዬ ዮሐንስ በጣም ያስደንቀኛል ሲጽፉልኝ የክርስትና ህይወት ከህብረት ጋር አጥብቃለሁ ሰውዬ የፍቅር ሐዋርያ ስለሆነ ሞር ፌሎሺፕ ላይ ያተኩራል ጳውሎስ ተቸገርኩ ጳውሎስ እንዴት አድርጌ ጌታ ድን ካልከው ወደ ክሮስ ነው የሚመራ ሙት ዮሐንስ አብረው ኑር ቆይ እስኪ ተነካካው ተሻሸው ስማው ጠረኑ ልመደው አብረው ስትቆይ ተወዷል እስቲ ክረን ሄዱና ቆዩ ምናምን እያለ የጻፈው ዮሐንስ ሄዱ ቆዩ ዋሉ አብረው ምናምን እያለ የጻፈውና የህብረት ሰው እና ፍሬ በመኖር ነው የሚመጣው አሁን እዚህ ጭንጭኝ ፍሬው ግን ዛሬ ማታ ፍሬ በፍሬ ሆነላችሁ አጥቶ ነው ማለት ነው
كبر لي يسوع آمين هدت يام عم بتعم زندرو بتعم لبارك أشود لأنه ثمرة سيبال بقى حزب بتعم بقى ما مر بيود حزب متوال سلنا أنت جينا لبارك آمين جينكو ثمرة هما من هذا عم بس يلا بيسمع أيت أفتى بيسمعونه بينف عندمي أجلس التسبب تتحدث سوا يلي جم داني تن يدلك سوكو يلي شو أفتى كم مرة بقولو تتابع تورم يدلك سوسيوس يمرع يملاس مبرة تزمني فلان تزمني منو ግንዱ መብቱን የተወ
ግንዱ ክብር ትቶ የተዋረደ ግንዱ ለአባቱ ሲል የመጨረሻው ውሳኔ ወሰነ። ቅርንጫፉ የሱ አይደለም። አሜን። ሰምታችሁኛል? ፈይታ የሚገባችሁ ነገር መብታችሁ የሆነ ነገር የእናንተ የሆነ ነገር አታርጉ ብትባሉ እሺ ላለባችሁ አሜን። ግንዱስ ፍቷል። ገበሬ ሲመጣስ የግንዱ ያለ ሰምታችሁኛል? በስንዴ እርሻ ላይ የተገኘ ገብስ አረም ነው። የወይን ግንድ ላይ ተቀምጥ አፕል ብትሆን ይቆርጣል። ወይን ነው ጥሩ ሰው ብትሆን አይደለም እዚህ ቤት እንደከመው ክርስቲያን እንድትሆን። ሳይኮሎጂካሊ ትሪት የተደረገ ሰው አይደለም ይያፈራን ያለው ክርስቲያን። የኢየሱስ አይነት ነው ብትሆን የተፈለከው። ሌላ አይነት ብትሆንስ ጥሩ ልትሆን ትችላለህ። አይመረጥ ታይፕ ዝርያ አሜን በሏ። አሜን። እንዴ ሁሉም ትሁት ሆነ አገልግሎት እንዴት ጤነኛው ስራ ያካል ስራ እጅ ለምንድን ነው አካል ላይ የሚኖረው? ትሁት ስለሆነ ትሁት ነኝ ብሎ ያውቃል? አያውቅም። ትሁት ነው በምድር የሚያሳየው በስራው ለአካል ጥቅም እየደከመ ያበላል ይሰራል ያደርጋል። ሂዩሚሊቲ ወሬ እኔ ትሁት ነኝ እያልክ አይደለም። ስራ ስራ ፍሬ ውጤት መልክ የአጥንት ስትራክቸር ከለር ቁመና አቲቲዩድ አስተሳሰብ ነገሮችን የምታደርግበት መነሻ ሀሳብ ሞቲቭ ሰምታችሁኛል። ይህን ጀስቲፋይ የሚያደርገው የመጀመሪያው እግዚአብሔር ነው። ቀጥሎስ ቸርች ነው። ቸርች ነው። ቸርች ታየዋለች። የመጀመሪያው እግዚአብሔር ነው። ልብን የገለጠ ማንም ይሄ የለም እዚህ። የመጀመሪያው እግዚአብሔር ያየዋል። ቀጥሎስ ቸርች ታየዋለች። ሊደርስ ያዩታል። አጠገብ ያሉ ወንድሞች እህቶች ያሉ። ከዛ ቀጥሎ እጇን እዚህ በጣም ስለደከመ ለአካል ሁለት አይዋለ ነው። ፌቨር እያረኩ ነው በጣም እየደክም ይላለች። በስጠት ከደከመ ራሱ ደከመው ቢልለጣፍ ነው። በስነ ስርዓት ነው አካሉ ላይ ፍሬ ስታፈራ ለግንዱ ውለታ ይዋልክለት አይደለም፣ ስራ ነው። ሲር ታስክ ስራ ነው። ኮሚቴ ጋር ሲሰርክ እየዋልኩላችሁ አይደለም ውለታ። ኢትስ ፌቨር ለኔ ለኔ እድል ክብር አና ይቀርባል። ወገቤ እስኪ ቀጠቀጥ የሚባል ነገር ቀጠቀጠቀጠም ክብር እውነቴን ነው የምነግራችሁ። ፍሬ ሲያፈራ ቅርንጫፍ እያፈራ እኮ አልኩት። በሰላም ኖር ነው እያፈራ። ከጨረስክ በኋላ ማን ተቀባሪዎች ነበሩ ነው የተባለ። የሚገባንን ያደረግ ነው። ምን ማለት ነው? ይሄንን ማድረግ ነው ልክለኛ። ከዚህ በታችስ ቦር ኦ ኦ ጌታው ሲመጣ ቃሉን ሙሉ ሲነፍረው ለባሪያ ጌታው ሲመጣ ጠብቆ አለ ጌታ ኢየሱስ። ጌታውን እግሩን ያጥበዋል አለ ሲነፋ እኮ ነው የጌታው እግር ያጥባል አለ። ከዛስ እራት በልቶ እስኪጨርሻ ማይዝ ስለፈው ልኩደ አይ ጌታው እንቅልፉ ሲተኛ መጨረሻ ላይ ስራውን ይሰራና ስትጨርሷል እማልጠቅም ባሪያ ነው ይሄን ሁሉ ተዋርከ ጌታ እንዴታ ያይ ባል ግን ጌታ ከፈለገ ያይ ካልፈለገስ እንዲገባን አርገ መሄድ አጠብቅ። አሜን በሉ። አሜን። ኢየሱስ መስቀል ላይ የሞተ ለአባቴ ውለታ ይወርድ አላለም። አባቴን ወዷል ነው የሚል። አባቴ ስለምወደው ነው የሚል። ምንም ነገር ወደዋል። ለአባቱ እየተገዛ ነው እኛን ያዳነን። ከአባቱ ጋር ባለው ህብረት ነው እኔ ተረፍኩት። እኔ እናንተ ስንድንኮ አሁን አንዳንደኛ በጣም የተለየን አድርገን ራሳችንን ስለምንቆጥር እንጂ የጸጋው ክብር ይመሰገን ዘንድ አዳነን እኮ ነው።
ከላዩ ላይ ሲቆርጠው የሚጮህ ነው አምሮ የሞሪ ወረስከም ባሪ ይሄ አጎቴም ላይ ነበር ብለ ያስከውን ባህ በጣም ከታ እንግሊዝ ውስጥ ካላችሁ አቅ ልቡ ንጹህ ነው እንጂ አፉ ነው የሚባል ሰው ልቡ ንጹህ ነው አዛ ውጪ ባል ልክ ነው ይሆን ይችላል ቻች ነኝ እኔ አይ አፋችን ይጨረቀብ ነው ይላችሁ ለበላያ ነው በግምቶ ይሄ ያስባል ያስብ እዚህ ጋር ይሁን እዚህ ጋር ወጣል ማለት እዚህ ውስጥ አለ ማለት ግልጽ ነው ማለት ነው አንዳንዱ ወጥቶ አንተ ዝም ብሎ የሚያመልጥ ሆነ ግልጽ ሆነ ነው እንጂ አለ እንደ ምራቅ ሰዎች ሌላ አለ እንድታፈራ የተፈነከ እግዚአብሔር በልጁ በክርስቶስ የሰራው አዲስ ሞልዳ አዲስ ሞልዳ አዲስ ሰው ይባል አይኛ ደግሞ ስንመጣ እንደምታውቁት ካለም ስነጣ ግር ብለን እየመጣን ብቻችንን ብዙ ነን የትርፍ ነገር ብዛት ለኩል እንደማለ ለኩል እንደማለ ግን ምን ይመጣል ከዛ አዲስ ሰው ያስገባል እንዴ እንገባለን በዚህ ወቁ ከዛስ አሳልፈው የሚባል ነገር የለም ቆርጧል አሚጎር በሳይክ ነው ማደንዘሽ የለውም ቸርች አንስቴጅ የለውም እና ላይቭ ነው የሚቆርጠው ጭንቅላት እንዴ አዙሮ ወድቀ በጃምፐር ነው መከሰከሰ ከዛ ስትነሳል እና ሊመረ ነው አይምርም የጭንቅላቱ አንቦታ ይሉ አይተወት የእጅንም ይቀጥላል አንዳንድ ሰው በጣም ብዙ ሰው እግሬ ሳይዝን አስተካክሎ መስቀል ላይ የተሰራው አዲሱ ሰው እስክትመስል ድረስ ያፈራርሳ አሜን አጠቃባይ ሰው በትትና ጨርሰ ተሰራ አዎ ፕሩኒንግ ይሁን የዘላለም ሊኖር ይችላል እኔ አሁን ይወራለሁ የዘላለም አለ የለም አይደለም ካራክተር መስሏል አልመሰለ የእግዚአብሔር ቃል ትምህርት ምንድነው ይጣቀም አስተሳሰብ ነው የሚያስተካክለው ያይምሮ መታደስ በትምህርት ውስጥ ነው ያለው ሮምሮምኑና ቅርጽ አስተካክለው ቀንስ ኪሎ ሉዛር ኢየሱስ ነው የሚመስለው አሜን ለዚህ አጣራ በእንትኑ ነው ያጣራ በእጁ አለ በዛው በሚቆርጠበት ነው ያጣራ ቆይ ለማጥራት እጄን ለመቁረጥ መቀሴ ነው እጁ ለመቀሳት ያጣራል በዛው ወጥላል ከስድስት ወር በኋላ ሲመጣስ ፍሬን መሸከም አቅቶ አሜን አሜን ለዚህ ነው ይላል አንዳንዱ ነገር የሰራው ቀን አይገባም ካለፈ በኋላ ይገባል ለጴጥሮስ እንዳለ ካለፈ በኋላ ታስተውሏል አይደል ያለው አልገባውም ይላል ተከመዛሙት እስኪ ይገባችሁ ኢየሱስ አይጠብቀም ዝም ብሎ ነው የሚያስተምረው ይገባችሁ አይገባም ሁሉ ነገር አይገባችሁ ታዲያ ይከተልስ ነው ግናቶቹ ማለት ዝም ብሎ ነው የሚጭነው ከማባን ነገር ቆሎ የሚያወራው እነሱስ ዝም ብሎ ይቀበላል እኔ እንዴ ይከብዳል አንዳንዱ ነው የሚጠይቁት ሌላው ለተብለ ይቀበላል አልገባቸውም ነበር ይላል ቀጥሎ ያ ቢጽፈው ሰው የዛ ማለት ስለነበር አልገባም ጭኖት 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 ሄደ ይሄ በጣም ወፍሮ መንፈስ ቅዱስ መጣ ይተረጉሙ ጀመረ ወደ ግራችን ወደ እጃችን አየ ያልገባቸው ነገር በሙሉ መንፈስ ቅዱስ አስረድቷቸው እሱ ሲመጣ አይደል ያለው የነገር ቆጥ ተስተውሰ ከኔ ወስዶ የነገራቸው
أمار يا سرالي سيسمتو غيتا چلن داستا مارو يولو خوني سمو يالجب باچو بغول وصلت داچو استي آمين برو آمين آم اونت سينگر يامي چلا يكيزي بودينو اندانتا مزگان يامو آمين سيقورتا يامي چلا ديسيبلين بتا مزگان يامي እና ታባቶቻችን ያስተምሩ አ ልጆች ታቃላችሁ እንዴት እንደሚያድግ ልጅ ልጅ መከራ ብቻ አይጨጣቸው መከራ ብቻ እንዳቶ አንቺ እና ዱላ ዱላ ከታ እንዴማ እንዴ ይደባ አራ ከልጅ ጋር ዲስከሽን እኮ አንዱ ዲስከሽን ያርጋብ ይደረ እንዴት አስተካከለ አረበለዚያስ ካራክተር አትገረው አንዳንዱና ኢሲኤስ ያምራል ያለክሳል ኦ ያስገርፎ ካናጎዲያስ ተናስራ ታው አስተቆጭ አላቆ እሺ አልገባውም ለምን እንደከለከልከው ስለገረፍከው ልጅ ይችላል የቶ ሲያድግ ይገባው ሪዝናው ያረጋው ሲያድግ ለካን ይገረፈኝ ይላል ምክንያት አየ ባይገባ ሲቆርጠል ደስ ይበል አባይከ ምክንያት ታበጅለ አሜን ለዚና አይ ዩ ሃቭ ቱ ቢ ዲሲፕሊን ቢያምን መቁረጥ እንጂ ቢያሰቃይ ነገ ከነጎዳ ለፍሬያማነት በእግዚአብሔር መንግስት ውስጥ በጣም ጤናማ ኢየሱስን የሚመስል ሰው እንድትሆን ነው ጮከብሉና ታግሽ ይሰራለው ታግሽ ይሰራለው በደምቁና ታግሽ ይሰራለው ታግሽ ይሰራለው የበደጋ ነገር እንደራችሁ ስትሉ ለዛይ ዶነት ከእናንተ ጋር መኖር እንደዛ ነገር በደምባሚን ይያላችሁ ወገግ ብላችሁ ወሰኑ በእውነት እውነትም ትምርታል እዚህ አሜን ከዛ ደግሞ ስንመጣ ደግሞ አያቸው ከንት ገረ አሁን ኢየሱስም ኳሊቲ ብቻ ነው የሚያለው ኳንቲቲ ንጽህት ያለ አርጎና ብዙ አረ ጥራት ያለ የዝ የግንዱ አይነት ሆኖ እና ብዙ እንደታ አሜን ብዙ አሜን ብዙ ብሰሩ ብዙ ቢመስሉ አሁን አንድ ሚሊየን እያወራ አይደለም ኢየሱስ እዚህ ጋር እናንተ ግን በዝት ትረሉ አይደል ጴጥሮስ ሙሉ በሙሉ ኢየሱስ ነው ብዙ ትረሉ አባቴ በዚህ ከባራል ከባራል ቻለኝ ይከባራል አሜን አሜን እሱጣ ኦ ከባ ባለ ቢለው ሌላው ተሰብስቦ ያከባራል አሜን አንተ ራይቶ ቀላይ ለሱን አይቶት የሷ አምላክ ነው አምላክ አሜን አንተ ራይቶ አሜን ሪፍሌክተር እሱን እንታሳየው አንተ አሜን ጋኒ ወርዶ መሬት ላይ አይኖር በፈሪው ይታያ አሜን በብዙ ፈሪው አሜን ኦኬ የመጨረሻው ኢየሱስ ክርስቶስ ይነገራል በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ አይዘወይ ምንም ጥቅም የሌለው ነገር የወይን ቅርንጫፍ ነው ግንዱ ላይ ስካሉ ነድረስ ከተቆረጠ በኋላ ላጥራዩ ለምንባ ምን ማለት ነው እምጠቅሞ ሲስካለ ብቻ ኢየሱስ ላይ ስካለ ብቻ ከዛውጭስ ለራስ ማጥቶ እጃው እጅ እዚህ ላይ ያለ ኮሮ እጅ ቢያብር እዚህ ላይ ያለ ወጉ እጅ ታርጎ ቢጣራ አንቢቢ አልኖርም ብቻዬን ቢል እጅሞ ይከተለ የተቆረጠ እጅ መንገድ ላይ ተጣበቀ ምን ልብት ይሁን እዚህ ላይ መኖሩ ውበት ብቻ አይደለም ሰርቫይቫል በህይወት እምትኖረው እዚህ ላይ ስካለ በእኔ የማይኖር
فري أمامها من دونه تيكو زلو سامسونج وادسا يوين كرنجاف جندوله منو كم أفرادو أمبي كالة من دونه تلفنتو داسا روت وساتوس تيكابالا اللي بيلو سامسونج همنا منوغا نانتن يمسلسو يفرعي آمين بفت على فرام بن كارو كله أم بكو دوري أكاد المينورو يالي راس راس بتعمر تفشاني لي زندرو بك منا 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 كعمر تفشاني لي راسني لي إيه سكونا البصر هاي سرام بيتا كريستيان عند تنينيا ونتنيا راسا انياس اكاد كفوش امين امين اجي اكاد لاي امينورو لمدنو بهيوات لمنورو يهيوات صورس يتقارني علي بزيبا انا ازي سمعتا اغريب ايه يدكونو الى هنا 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 ከረንጫፉ ግንዱላ ካለ የመጀመሪያው ከማፍራቱ በፊት በህይወት ይኖር አሜን ቀጥሎ ያፈራ ቀጥሎ ብዙ ፍሬ አሜን በህይወት መኖር ይቀርባል አይደል መጨረሻ ላይ ግን ኢየሱስ ነዝቀው ላይ ሰላም በእኔ የማይኖር አለ ሲዛጋው ስለማፍራት ስለምስለም ዝም ነገር ተናገረ ለምን ነው በእኔ የማይኖር ያለው አስራደቱ ብቆ ስላል ነው ይሄን ያለው ይሁዳና አንዱ ሰይጣን ነው ቆሞ ያለበት ምን ይወጣለታል አሁን ኢየሱስ አጠገብ ቆሞ ያወጣለት ሰይጣን ነው ራሱ ስለዚህ ሰይጣን አንደ ማለት ራሱ ነው ወጣው ንስሐናችሁ አላችሁ ምራፍ 13 ላይ ስለ ሁሉ ግን አላልኩም ይላል አይደል ስላስቆሩት እንደተናገረ ይላል ይሄ እሚያፈራ አሜን ይከረጫ ግንዱ ላይ አሜን ይከረጫ በህይወት አለ አሜን ስለዚህ እግዚአብሔር ወደ ሙላት ነው የሚያመጣ አሜን ከተለየ መንፈስ አሜን ይሄ የጌታ መገኘት አሜን ፕሬዘንስ ዋ አሜን የቸርች ህይወት ዋሱ አይደል አለ ፊል ይደረጋል አሜን ነው ሰርክ አቋ እንደዚያውን የመገኘቱን አንዱን ማረቁ ይችላል እምናገረው ይሄዳል አሜን አቋል ነጥሩን እየመጣ ነው አሜን ፍሉ አለ ህይወት አለ ማለት ነው አያችሁ እቋሩ ነው የማይፈወሰው እንጂ እሚሄደውማ ፍሬሽ ነው ህያው ነው የሚሄደው ካረንት ተጠብቆ ይሄድ ብቻ ክብር ለኢየሱስ አሜን አንድ ቦታ ቁጭ ያለ ብቻ ነው እንጂ ፍሉ ካለ ህይወት አሜን ታፈራላችሁ አሜን ምን ኖሮስ ለፍሬ ብዛት ነው አሜን አለማፍራት አይወራም የፍሬ ታይፕ አይወራም አሜን በፍጹም መነሳት የለበትም እዚህ የሚነሳው ምንድነው ምን ያህል ነው ፍሬ ኦ እንትና በጣም ብዙ አፍርቷል ይሄኛውስ የበለጠ ያፈራል በሚቀጥለው ምን ምን ይሄን ነገር ያነሳልናል አሜን ያመንም ሮብሮም ያነሳልናል ፎርስ ፕሮግራም ቀደም ተጠቅመን ይፈውሱ የቆሰሉ የቆርጥ ያቆሰሉ ያው እሱ ሰብሮ ነው እሱ ይጠቅመናል ነው ብሎ እዛው በዛው አድቅቆ ዘፈኑ አሜን አሜን ይሰብርና አዞር አድርጎ እንደሚፈልገው አድርጎ ይጠቅመናል
حدثوا شيء كان رسالة وداتوا آمين.